ብዛነትን ከማስተናገድ አንጻርና ራስን ከማስተዳደር አንጻር የነበረው ሂደት ምን ይመስላል የሚለውን ነገር ማንሳት ፈልጋለሁ። እንግዲህ የኛን የፌደራል ስርዓት መተግበር ከጀመርን 3 10 አመታት ሊሞላን ነው። እንግዲህ 3 10 አመታት ቀላል የሚባል ነገር አይደለም። ስለዚህ አሁን ባለንበት ነባራዊ ሁኔታ ብዙ አይነት ጥያቄዎችና ችግሮች የመጡ የተስተናገዱ ስለሆነ ወደፊት ውስንነቶችን በመለየት ጠንካራ ጎኖችንም በመለየት ውስንነት ያለባቸውን በማስተካከል ደካማ ጎኖችን በማሻሻል እንዲሁም ጠንካራ ጎኖችን ደግሞ የበለጠ አጠናክሮ መሄድ አስፈላጊ መሆኑና አሁንም ያለንበት ወቅት የሚጠይቅ ስለሆነ የሚያቀርበው ጽሑፍ ይሄን መሰረት በማድረግ ነው። በዚህ ጽሑፍ አንድ ምንድነው በሕገ መንግስቱ ላይ ራስን ማስተዳደር የተሰጠው ስልጣን ምንድነው? የኢትዮጵያ ፌደራል ስርዓት ዋና ግብ ምንድነው የሚለውን ነገር በተወሰነ መልኩ በሌሎችም ስለተጠቀሰ ብሪፍሊ ማንሳት ፈልጋለሁኝ። አተገባበሩ ብዝሃነትን ከማስተናገድና ራስን ከማስተዳደር አንጻርስ ምን ይመስላል? ይሄስ ምን ተጽዕኖ አመጣል? እስካሁን የሄድንበት ሁኔታ ምንድነው ያመጣው ተጽዕኖ የሚለውንና ወደፊት አሁን እየተሰሩ ያሉ ማሻሻያዎችና አሁን ያሉትም ማሻሻያዎች በቂ ስላልሆኑ ወደፊት ደግሞ በምን መልኩ የበለጠ ተሻሽሎ መጠናከር አለበት የሚለውን ነገሮችን ማንሳት ፈልጋለሁኝ። እንግዲህ ኢትዮጵያ ፌደራል ስርዓት በዋናነት ሲጀምር ግብ ያደረገው ነገር አንድ ብዝሃነት አለን። በኢትዮጵያ ውስጥ ብዝሃነት አለ። ስለዚህ ይሄን ብዝሃነት የሚያስተናግድ ስርዓት መፍጠር አለብን በሚል የተነሳ ነው። ይሄንን ብዝሃነት ደግሞ ለማስተናገድ ያልተማከለ ስርዓት ያስፈልገናል። ይሄ ያልተማከለ ስርዓት ደግሞ ፌደራሊዝም ሆኖ ፌደራሊዝሙ ደግሞ በአብዛኛው ብሔርና ቋንቋን መሰረት ያደረገ በእርግጥ ሕገ መንግስቱ ላይ ሳይኮሎጂን አሰፋፈርን መሰረት ማድረግ አለበት ይላል። በዋናነት ግን ቋንቋና ብሔርን መሰረት ባደረገ መልኩ በአብዛኛው ሕገ መንግስቱን ሲረቅ የነበሩት አርቃቂዎች በባህሪያቸው ብሔርን መሰረት አድርገውም የተቋቋሙ ስለነበሩ ያንን መሰረት አድርጎ የተቋቋመ ስርዓት ነው። በዚህም እንግዲህ በ1987 ሕገ መንግስቱ ድራፍት ሲደረግ ቆይቶ ረዘም ላለ ጊዜ ጸድቋል። ለክልሎችም ሰፊ መብት ሰጥቷል። አንዳንድ ጸሐፊዎች እንዲሁም ኮንፌዴሬሽን በሚመስል መልኩ እስከ መገንጠል ድረስ መብት የሚሰጥ ሕገ መንግስት ነው። ሰፊ የሆነ ራስ አስተዳደር መብትን የሚሰጥ ነው። በፌዴራል እና በክልል አስተዳደሮች ሚዛናዊ ውክልና የማግኘት መብት ይሰጣል። አንቀጽ 39 ላይ ያሉት ብዙ ሰፊ ነገሮች አሉ። ሕግ አውጭነት፣ ሕግ አስፈጻሚነት እና ሕግ ተርጓሚነት ስልጣን ይሰጣል። ለፌዴራልም ለክልሎችም ይሰጣል። የክልል ምክር ቤቶች ከፍተኛ የስልጣን ባለቤት ናቸው። ተጠሪነታቸውም ለሚወክሉት ለዛው ለክልል ህዝብ ነው። የፌዴራል መንግስት በክልሎች በተሰጠ ስልጣን ጣልቃ አይገባም። ክልሎችም ለፌዴራል መንግስት በተሰጡ ስልጣኖች ውስጥ ጣልቃ መግባት የለባቸውም። ሕገ መንግስትንም ክልሎች የማውጣት፣ የማጽደቅ፣ የማርቀቅ እና ለፌዴራል ያልተሰጠ ስልጣን ሬዚጁዋል ፓወር የምንለው ክልሎች ኤክሰርሳይዝ እንዲያደርጉት ሲሰጠ ክልሎች ከፌዴራል መንግስትም ባሻገር የራሳቸውን ነባራዊ ሁኔታ የሚመስል ኢኮኖሚያዊ፣ ማህበራዊና የልማት ፖሊሲ ስትራቴጂ ፕሮግራም መንደፍና የመተግበር መብት ይሰጣል። መሬትና ተፈጥሮ ሀብትን የማስተዳደር፣ የክልል ፖሊሲ የማደራጀትና የክልሉን ሰላም የማረጋገጥ ሰፊ የሆነ መብት ይሰጣል። እንግዲህ እነኚህ መብቶች እና አላማዎች ባለፉት 10 ዓመታት የሚጠጋ ውስጥ ምን ያህል ተግባራዊ ተደርጓል፣ ምንድን ናቸው በተለይ ደግሞ የነበሩት ውስንነቶች ምን ነበሩ የሚሉትን ነገር ማንሳት ከብዝሃነት አንጻር እንግዲህ ብዝሃነት በብዙ መልኩ ነው የሚገለጸው። የቋንቋ ብዝሃነት አለ፣ የብሔር ብዝሃነት አለ፣ የአስተሳሰብ ብዝሃነት አለ፣ አካባቢ ጂኦግራፊ የምንለው አለ፣ የታሪክ አለ፣ በታሪክ ተሳስሮ አብሮ የመኖር የሃይማኖት ብዝሃነት አለ፣ የአኗኗር ዘይቤ አርብቶ አደር፣ አርሶ አደር፣ የከተማ፣ የገጠር በብዙ አይነት መልኩ ብዝሃነት ይገለጻል። እነዚህ ብዝሃነቶች ምን ያህል ተስተናግደዋል፣ በሕገ መንግስቱ ባለው መልኩ ምን ያህል ተግባራዊ ተደርገዋል። የብሔር አንጻር ስናየው ብሔር ብሔረሰቦችን ሉዓላዊ ያደረገ ከዚህ በፊት የነበረውን የኢትዮጵያ ሕዝብ የሉዓላዊነት ባለቤት የሚለውን ወደ ብሔር ብሔረሰቦች ሉዓላዊነት ያሸጋገረና ብሔር ብሔረሰቦችን ከፍተኛ ስልጣን የሚሰጥ ነው። አንጻራዊ በሆነ መልኩ የብሔር ጥያቄዎችን ለመመለስ ተሞክሯል። ይሁንና በተለያየ መልኩ ሁሉም ብሔር ብሔረሰቦች ወይም ብሔሮች እኩል የተስተናገዱበት ነው ማለት ደግሞ አይቻልም።
በተለያየ መልኩ የተወሰኑ ብሔሮች በጠላትነት ተፈርጀው ብዙ አይነት ችግርና መከራም ሲያዩበት የነበረ ነው። የተወሰኑትም የክልልነት መብት ሲሰጣቸው የተወሰኑ የክልልነት መብት የጠየቁ ደግሞ እንዲሁም ሲነፈጉና ሲጨፈለቁ ነው የቆየው። የአዲስ አበባና የድሬዳዋን ማስተዳደር ስናየው የብሔርን መስፈርት የማይሟሉ ሜትሮፖሊታን ሲቲዎች በመሆናቸው ወደ ክልል ወደ ከተማ አስተዳደርነት ዝቅ ያሉና ይሄን በመሆኑ ብዙ መብቶችን ያጡ የፌዴሬሽን ምክር ቤት የፌዴሬሽን አባል አይደሉም፣ ክልል አባሎች አይደሉም። በብዙ መልኩ ህገ መንግስትን በማሻሻል በፌዴራል መንግስት ውክልና የራሳቸውን ፖሊስ በማዋቀር ረገድ ውስንነት ያለበት ነው። ዲስፐርስድ ኮሚኒቲ የምንላቸው ደግሞ በተለያየ ክልል ተበትነው የሚኖሩ ብሔር ብሔረሰቦች ወይም ኮሚኒቲስ በቂ የሆነ ውክልና ያላገኙበት ነበር። ብዙ ጊዜ ሲተገበር የነበረው አሰራር አንድ ክልል አንድ ብሔር አንድ ክልል የሚል አስተሳሰብ ስለነበረ በተለያየ አካባቢ በአንድ አካባቢ ሰፍረው የሚኖሩ በቀበሌ ደረጃ ወረዳም ዞን መሆን የሚችሉና እንዲሁም ተበታትነው የሚኖሩ ማህበረሰቦችን በአግባቡ ያስተናገደ አይደለም። ይሄ እንግዲህ የክልል ባለቤትነትና ነባርና መጤ ከሚለው አስተሳሰብ አንጻር የሚመነጭ ነው። በእኔ አስተሳሰብ ከዚህ አንጻር ሳየው የኛ ፌደራል ስርዓት ዲሴንትራላይዝ ሴንትራላይዜሽን ብዬ ነው የምወስደው። ዲሴንትራላይዝ ተደርጓል፣ ግን ክልሎች በጣም የተማከሉና ብዙ ጊዜ አምባገነናዊ አሰራርን የሚከተሉ ከፌደራል መንግስትም በበለጠ ሁኔታ ራሳቸው የተማከሉ አሰራርን የሚከተሉ ነበሩ። ይህም በክልሎች ውስጥ ግጭትን ሲፈጥር ቆይቷል። በተለያየ ጊዜ በዛ አካባቢ የሚኖሩ ማይኖሪቲስ ኢኮኖሚካሊም ፖለቲካሊም ማርጂናላይዝድ የሆኑበት ጊዜ ነበረ። በቋንቋ ረገድም ስናየው የቋንቋ እኩልነት በኢትዮጵያ ፌደራል ስርዓት ተከብሯል። ክልሎች የራሳቸውን ቋንቋ የመወሰን መብት ሰጥቷል። ነገር ግን አሁንም በዚህ የተበተኑና በተለያየ አካባቢ የሚኖሩ ማህበረሰቦች በቋንቋቸው የመማር በቋንቋቸው የመዳኘት የመተዳደር መብታቸው እንዲሁም ከውክልና ባሻገር የተነፈገ ነበረ። በሃይማኖት ረገድ ሰፊ የሆነ ሰክሰስ የተገኘበት ነው። የሃይማኖት እኩልነት የተረጋገጠበት ነው። ሁሉም ሃይማኖቶች እኩል ናቸው። መንግስት እስካሁን ባለው አሰራር ለየትኛውም እምነት ሲቆምና ውግንና ሲሰጥ አላየንም። ነገር ግን በአሰራር ሂደት በሃይማኖት ጉዳይ ላይ ጣልቃ የሚገቡ አሰራሮች ነበሩ። ይህም ጣልቃ ገብነት በተለያዩ ጊዜ መንግስት ከሃይማኖት ከእምነቶች ጋር ግጭት ውስጥ ሲገባ ነበረ። ይህም ጣልቃ ገብነት በሃይማኖቱ ውስጥም ባሉ በመካከል ውስጥ ግጭቶችን ሲፈጥር ነበር። ክልልን ራስን በራስ ከማስተዳደር አንጻር ይህንን ለማየት እንግዲህ የመንግስትና የመንግስት ግንኙነት፣ የፌደራል መንግስትና የክልል፣ የፌደራል መንግስትን በዋናነት የሚመራው የኢህአዴግ ፓርቲና የአጋር ድርጅቶችን ግንኙነት ማየት ያስፈልጋል ብዬ አስባለሁ። የተወሰኑ ነገሮችን ለማንሳት እንደ መገለጫ የመሬት አስተዳደርን በተመለከተ ክልሎች መሬት አስተዳደርና ኢንቨስትመንትን በሚመለከት ምን ያህል የራስ አስተዳደር ስልጣን ነበራቸው ስንል እንግዲህ መንግስት ፕሮአክቲቭ ኤጀንት ኦፍ ዲቨሎፕመንት ነው። ልማት የማምጣት ልማትን የማረጋገጥ መብት አለው። ነገር ግን እነኚህ የልማት ስራዎች ሲሰሩ ህገ መንግስቱን መሰረት ያደረጉ የህዝብን ፍላጎት መሰረት ያደረጉ መሆን አለባቸው። ነገር ግን ባለፉት ጊዜያት መሬትን ያስተዳደረበት መንገድ ፌደራል መንግስት የክልሎችን መብት የጣሰ የህዝቡን ድምፅ ያልሰማና ብዙ መሰረታዊ ችግሮች የነበሩበት ነው። ሁለቱን ለመጥቀስ አንድ ውክልና ክልሎች በተለይ የአጋር ፓርቲዎች የሚመሯቸው ክልሎች የፌዴራል መንግስት መሬትን እንዲያስተዳድር በውክልና ተሰጥቶት ነበር። መሬትን በውክልና ተሰጥቶት ደንብ ወጥቶለት ኤጀንሲ ተቋቁሞ መሬትን የፌዴራል መንግስት ያስተላልፍ ነበር ለኢንቨስተሮች። ይሄ ውክልና እንግዲህ ከህገ መንግስቱ አንጻር ስንለይ ህገ መንግስቱን በመሰረታዊ ደረጃ የጣሰ ነው። ክልሎች ፌዴራል መንግስት በአንቀጽ 51 መሰረት የተሰጠውን ስልጣን ለክልሎች ውክልና መስጠት ይችላል ነው የሚለው ህገ መንግስት። ክልሎች ለፌዴራል መንግስት ውክልና ይሰጣሉ የሚል ምንም አይነት አንቀጽ የለም። ከዚህም በተጨማሪ ህገ መንግስቱ ሲረቅ ይሄ ነገር ተካቶ ነበረ፣ ክልሎቹ ውክልና እንዲሰጡ። ነገር ግን ያን ያረቁ የነበሩ አጽዳቂዎቹ ውክልና መስጠት አይገባም በሚል ውድቅ አድርገው እንዲሰረዝ የተደረገ ነገር ነው። ሌላኛው ክልሎቹ ውክልና የሚሰጡበት መንገድ የተሳሳተ ነው። ብዙዎቹ ኢቭን ካቢኔ እንኳን ሳይወስን ፕሬዚዳንቱ ለፌደራል መንግስት በደብዳቤ ውክልና የሰጠበት የክልሉ ህዝብና የክልሉ ምክር ቤት ምንም አይነት እውቅና ሳይሰጥ ውክልና የተሰጠበት መሆኑ
ትልቅ ስተት ነው ብዬ ነው ወስደዋለሁኝ። መሬትንም በሚያስተላልፍበት ጊዜ የፌደራል መንግስት ያው ክልሎች የፌደራል መሬት ባንክ የሚባል አለ፣ ያን ባንክ ለይተው እንዲያቀርቡ ይደረጋል። ያ የተለየን ባንክ ያስተላልፋል እና ይሄ በሚተላልፍበት ጊዜ የህዝብ ድምጽ በአግባቡ ይሰማል እንዳልነበረ ነው የተለያዩ ጥናቶችም ያሳዩ። እኛም በነበረን ፐርሰናል ኤክስፒሪየንስ አንዳንድ አካባቢዎች እንደውም ይሄ የኛን መብት የሚጥስ ነው፣ ከካልቸራችን ጋር ከሃይማኖታችንም ጋር ይሄ መሬት መስጠት ተገቢ አይደለም በሚል እስከ ፌደራል ደረጃ የክልል የፌደሬሽኑ ርዕሰ ብሔር ደረጃ በመምጣት ከፍተኛ የሆነ ትግል አድርገው ሳይሳካላቸው የቀሩ እንደ ጋምቤላ ላይ እንደ ማጃንግ ዞን እንድንወስድ እንችላለን። ስለዚህ መሬትን በማስተላለፍ ረገድም የህዝብ ድምፅ ሲሰማ ነበር። ሌላኛው የክልል አመራሮችን መሾምና መሻርን በሚመለከት ነው። ክልል አመራሮች እንግዲህ የክልል ምክር ቤት ነው የሚሾመው። የክልል ምክር ቤት የሚቀርብለትን የአሸናፊ ፓርቲ የሚያቀርብላቸውን እጩዎች መሰረት በማድረግ ይመርጣሉ። ነገር ግን እስካሁን በነበረን ኤክስፒሪየንስ ብዙ ጥናቶችም እንደሚያሳዩት ብዙ ጊዜ የክልል አመራሮች የሚሾሙት ፌደራል መንግስት በሚሰጥ እውቅና መሰረት ነው። ብዙዎቹ ሃንድ ፒክድ ናቸው። አመራረጡ መስፈርት የታማኝነትና ታዛዥነትን መሰረት ያደረገ ነው። ከአቅም አንጻር የሚመጣ አይደለም እና የክልል ምክር ቤቶችም የቀረበላቸውን ፕሮፖዛል ከማጽደቅ ያለፈ ይህን የሚባል ስልጣን አልነበራቸውም። ከላይ የተመረጡ አመራሮች ከአመራረጣቸው ባህሪ በመነሳት ተጠያቂነታቸው ለመረጣቸው ህዝብና ለዛ ምክር ቤት ሳይሆን ከፌደራል መንግስት እውቅና የሰጣቸው አካል ነው። ይህም በሰፊ ሁኔታ የተጠሪነትን ጉዳይ የተጠያቂነትን ጉዳይ የሸረሸረ ነበረ። ከመሾምም ባለፈ የፌደራል መንግስትን ቻሌንጅ የሚያደርግ አመራር ካለ፣ ጥያቄ የማያነሳ ካለ፣ ምናልባት አቤት ወዴት የማይል አመራሮችም እንዲሁ ግምገማ በሚባል መሳሪያ በግምገማ እንዲባረሩ፣ እንዲሸማቀቁ፣ ሌሎችም ደግሞ ትምህርት እንዲወስዱበት ሲደረግ የነበረ ነው። ክልሎች ከፌደራል ደረጃ ያላቸው ውክልናስ ምን ይመስላል? በፌደራል ደረጃ ያላቸው ውክልና እንግዲህ በሁለት መልኩ ልናየው፣ አንደኛ ከኢህአዴግ አባል ድርጅቶች መካከል የነበረውን ግንኙነት ልናየው እንችላለን። በኢህአዴግና በአጋር ድርጅቶች መካከል ባለው ግንኙነት ልናየው እንችላለን። ብዙ ጊዜ በፌደራል መንግስት ክልሎች የነበራቸው ተሳትፎ በፌደራል መንግስት መልካም ፍቃድና ይሁንታ የሚፈጸም ከመብት ይልቅ የፌደራል መንግስት ፍቃድና መልካም ይሁንታን መሰረት ያደረገ ነው። ኢህአዴግና የአባል ድርጅቶች ባለው ግንኙነት ስናይ በከፍተኛ ሁኔታ ወደ ኢህአዴግ ያዘነበልና ኢህአዴግ ከፍተኛ የሆነ በአጋር ድርጅቶች ላይ ተጽዕኖ የሚፈጥርበት ነበረ። በኢህአዴግ ውስጥም በራሱ ያለውን ግንኙነት ስናየው የተዛባ አይነት ግንኙነት የነበረው በአብዛኛው ውሳኔ ሰጭነት፣ ተጽዕኖ ፈጣሪነት፣ ፖሊሲ አመንጭነት ኢህአዴግ ውስጥ ካሉ ድርጅቶች ወደ ህወሓት ያመዘን አይነት ግንኙነት የነበረው ነው። ከዚህ አደረጃጀት በሚመነጭ እንግዲህ የአጋር ክልሎች በተለይ ስንመለከት ርዕሰ ብሔር የመሆን ጠቅላይ ሚኒስትር የመሆን ምክትል ጠቅላይ ሚኒስትር የመሆን አፈ ጉባኤ ምክትል አፈ ጉባኤ የመሆን እድላቸውን የነፈገ እና እስካሁንም አልሆኑም። እንደ አደረጃጀት ስናየው እንግዲህ የደቡብ ክልል ብዙ አይነት ብሔር ብሔረሰቦች ያሉበት ነው። ሌሎችም በቁጥር ከሶማሌ ከአፋርም አነስ ያሉበት ነው። ነገር ግን ባለው አደረጃጀት መሰረት ደቡብ ክልል ውስጥ ያሉ አነስተኛ ብሔሮችም ቢሆን ጠቅላይ ሚኒስትር አፈ ጉባኤ የመሆን እድል አላቸው። በተወሰነ መልኩም እስካሁን ያኔ የማግኘት እድል ነበራቸው። ነገር ግን በአደረጃጀት በነበረው ውስንነት ምክንያት ከአጋር ድርጅት አካባቢ የሚመጡ ግለሰቦች ወይም ሰዎች እነኚህ ቁልፍ የሚባሉ መሰረታዊ ስልጣኖችን የማግኘት እድል አልነበራቸው እና እንደ አጠቃላይ እንግዲህ አንድ አይነት ርዕዮተ ዓለም፣ አንድ አይነት የፖለቲካ ቋንቋ ነው የሚያወሩት፣ አንድ አይነት ፕሮግራም ነው ያላቸው። ነገር ግን በነበረው የስልጣንና የሪሶርስ ክፍፍል ላይ ውስንነት ነበረ። ከበጀት አንጻርም ቀደም ሲል ዶክተር ተሾመም ገልጾታል። በአብዛኛው ክልሎች በፌደራል መንግስት በጀት ጥገኛ የሆኑ ናቸው። እስከ 85% የሚሆነውን በጀት ፌደራል መንግስት በግራንት የሚያገኙ ናቸው። ፌደራል መንግስት በአብዛኛው 80% ገቢን ይቆጣጠራል። 60% ወጪንም ራሱ ስፔንድ ያደርጋል። የፌዴሬሽን ምክር ቤት ብዙ ጊዜ ድጎማንም የሚያከፋፍለው የተሰጠውን መጠን ነው። ናሽናል ፑሉን የሚወስን የፌዴራል መንግስት ነው። ፌዴሬሽን ምክር ቤት የፌዴራል መንግስት ወስኖ የሚሰጠውን ገንዘብ ለክልሎች በማስተላለፍ ላይ የተወሰነ እና ናሽናል ፑል የመወሰን ጉዳይ ክልሎች በጣም የተወሰነ ተሳትፎ ነው የነበራቸው። ፖሊሲና ፕሮግራምንም ከመቅረጽ አንጻር ፖሊሲ በዋናነት
ከማዕከል በተወሰኑ ግለሰቦች ይረቃል። ይረቀቀ ፖሊሲ አቅጣጫ በፌደራል መንግስት ተሰጥቶ አፈጻጸምና መመሪያ ወጥቶለት ወደ ክልሎች የሚመጣ ነው። ክልሎች ካላቸው ነባራዊ ሁኔታ የራሳቸውን ፖሊሲ መንደፍ የፖሊሲ ዳይቨርሲቲ የፌደራል መንግስት ወይም ያለን ብዛነት የሚጠይቀውን ያህል የፖሊሲ አወጣጥ ዳይቨርሲቲ ነበር ማለት አይቻልም። እንዳጠቃላይ እንግዲህ ከዚህ አንፃር ስናየው በተሳትፎ ደረጃ ብዙም ጻፊ አገር ውስጥም ጻፊ የውጭም ጻፍት ምሁራን እንደ ጻፉት የፌደራል ስርዓቱ ከህገ መንግስቱ ተፈነገጠ መልኩ ባተገባበር የአዳዊ ስርዓት አይነት ባህሪ ያመዘነ ነው። እውነተኛ ስልጣንም በአብዛኛው በማዕከል የተከማቸ ነው። ፌዴሬሽኑ እንዳጠቃላይ ውሳኔ ከፌደራል እስከ ቀበሌ ድረስ በፌደራል መንግስት የሚሰጥ ነበር። ይህ እንግዲህ ችግር ከምን የመነጨ ነው? እነኚህ ችግሮች ከላይ የጠቀስናቸው ብዝሃነትን ከማስተናገድ አንጻርና የክልሎችን ራስ አስተዳደር መብት ከማረጋገጥ አንጻር እነኚህ ችግሮች ምንጫቸው ምንድን ነው የሚለውን ስና አንደኛ ኢህአዴግ ፓርቲ እይታ ነው። ፓርቲው የነበረው እይታ ይሄ የአንድ ፓርቲ ግንባር ቀደምትነት ይሄ ቫንጋርድ ፓርቲ የምንለው እና ይሄ ጠቅላይነት እሳቤ በራሱ ከዳይቨርሲቲ ጋር የሚሄድ አይደለም። ዳይቨርሲቲን አኮሞዴት ከማድረግ አንጻር ኢህአዴግ ይከተል የነበረው እይታና አሰራር ትክክል አልነበረም። በርዕዮተ ዓለም ደረጃ ብዙ ርዕዮተ ዓለሞች ዲሞክራሲ የተለያዩ ቃላቶች ተጨምሮበት ተቀላቅለውበት ያለውን ለዛና መሰረታዊ ነገር እንዲያጣ ተደርጎ ነበር። ለምሳሌ ዲሞክራሲያዊ ማዕከላዊነት ዲሞክራሲ ብሎ ማዕከላዊነት ይላል። ይሄ እንግዲህ ከፌደራሊዝም አንጻር የሀሳብ ልዩነት ከማስተናገድ ጋር የራሱ የሆነ ከመነሻው ችግር ያለበት ነው። አብዮታዊ ብሎ ዲሞክራሲ ይላል። ይሄን ማህበረሰብን፣ ፓርቲን፣ ብሔርን በተለያዩ መልኩ ደጋፊ በሚል ከፋፍሎ ለብዙ ግጭትና ችግር ሲዳርግ የነበረ ነው። ልማታዊ ዲሞክራሲ የምንለው ነው። ልማታዊ ብሎ ዲሞክራሲ ኢንተርቬንሽን ካለን ነባራዊ ሁኔታ የመንግስት በልማት ኢንተርቪን ማድረጉ ተገቢ ሆኖ ነገር ግን ሰው ምግብ ከበላ መጀመሪያ ምግብ ይብላ ከበላ ዲሞክራሲና ሌሎች ክብሮች ምናምን በኋላ የሚመጡ ናቸው በሚል ለልማት ብቻ ትኩረት በመስጠት ልዩነትን፣ ክብርን፣ ዳይቨርሲቲን፣ ብዝሃነትን እንዳይስተናገድ ገድቧል። ሌላኛው መሰረታዊ በክልሎችና በፌደራል መንግስት የነበረው ግንኙነት ይሄ ፓትሮን ክሊያንት ሪሌሽን የምንለው የባለቤትነትና የተከታይነት የደንበኛ አይነት ግንኙነት ነው የነበረው። የፌደራል አመራሮችና ክልሎች ያላቸው ግንኙነት በግል በነበራቸው ታማኝነት ከችሎታ ይልቅ በግል በነበራቸው ታማኝነት ታዛዥነትን መሰረት ያደረገ ነው። ይሄ ነገር ደግሞ ብዙ ጊዜ ኢንቪዚብል ነው፣ አይታይም። ተጠያቂነትን ለማረጋገጥ ኮሬክቲቭ ለማድረግ የማይታይ ነገር ግን ኔትወርክ ተቋቁሞ ከፌደራል እስከ ቀበሌ ድረስ ኔትወርክድ በሆነ መልኩ ሲሰራበት የነበረ ነው። የፌደራል አመራሮች የበላይነት በብዙ መልኩ ይታያል። ለምሳሌ የፌደራል መንግስት ገንዘብ አለው፣ ፓወርፉል ነው። በውሳኔ ሰጭነትም የፌደራል መንግስት የበላይነት አለው፣ በሹመት አሰጣጥም የበላይነት አለው። የቢሮክራሲም በፓርቲውም በሚታይ ደረጃ ሰፊ የሆነ ክፍተት ፈጥሯል። ሌላው የመብት ጥያቄን አሳንሶ ማየት ነው። ባለፈው የፌደራል ስርዓት ሰዎች የመብት ጥያቄ ሲያነሱ ዝቅ አድርጎ የማየት ሪዳክሽኒስት አፕሮች ነበር እና ሰዎች ጥያቄ ሲያነሱ የክልልነት ጥያቄ ሊሆን ይችላል፣ ሌሎችንም የመብት ጥያቄዎች በሚነሳበት ጊዜ የመፈረጃ አዝማሚያ ነው የነበረው። ጸረ ሰላም፣ ጸረ ዲሞክራሲ፣ ይሄ ጥያቄ የጥቂት ሰዎች ጥያቄ ነው፣ የድሮ ስርዓት ናፋቂዎች፣ ሽብርተኛ ምናምን በሚል በመፈረጅ ሰዎች ሌጂቲሜት የሆነ ትክክለኛ የሆነ የመብት ጥያቄ ሲያነሱ በተለያየ መንገድ መፈረጅ አሳንሶ የማየት ዝንባሌ ነበረ። በአጠቃላይ እንግዲህ ለቁጥጥር በሚመች መልኩ የተለያዩ አይነት መንገዶችን የፌደራል መንግስት ይከተል ነበር። ለምሳሌ ለክልሎች አማካሪ በመመደብ የክልል አማካሪ የሚመደቡ ከፌደራል የሚመደቡ አማካሪዎች የአንጋሽነት ሚና ያላቸው እና የክልሎችን ነፃነት በብዙ መልኩ የሸረሸረ አካሄድ ነበረ የግምገማ ስርዓቱ። ሁለተኛ ለፌደራል መንግስት እና ለጥቂት ግለሰቦች ታማኝ የሆኑ ሰዎችን ችግር እንኳን ቢፈጥሩ ከለላ መስጠት እና ከፍተኛ የሆነ ጠበቃ የሚሆን ችግር ነበረ። ይህን በሶማሌ ክልል እንግዲህ ያለውን የነበረውን አካሄድ እንደ ምሳሌ መውሰድ እንችላለን። የህዝብ ገንዘብ እንደፈለገ በአንድ ግለሰብ ሲወሰድ፣ ሰብአዊ መብት ሲጣስ፣ ግምገማ ስርዓት እያለ ምንም ሳይደረጉ ብዙ ችግር ሲፈጥሩበት የነበረውን ሁኔታ እንደ ምሳሌ ልንወስደው እንችላለን። ይሄ በመምጣቱ ምንድን ነው ያልጣነው ነገር ተጽዕኖ ምንድን ነው የሚለውን ስናየው አንደኛ ህገ መንግስት ላይ ያሉ መሰረታዊ መብቶች የክልልም
የግለሰብ መብት እንዲሸረሸሩ እንቅፋት ሆኗል። ተቋማት እንዳይርቁ እንዳይዳብሩ አድርጓል። አሁን ባለው ሁኔታ ያለው ተቋማት አሁን ያለውን ችግር መሸከም እንዳይችሉ የራሱ የሆነ አጥታዊ ተጽዕኖ ፈጥሯል። የጋራ ቪዥን እንዳይኖርን በጋራ ኢትዮጵያዊነት ጉዳዮች ላይ ከማተኮር ይልቅ በሰፈር ጉዳዮች እንድናተኩርና እርስ በርስ እንድንጋጭ ከፍተኛ ንብረትና የሰብአዊና ቁሳዊ ውድመቶችንም እንዲመጣ አድርጓል። አጠቃላይ ሀገራዊ ህዝብ አንድነትንም አናግቷል። በህዝብና በህዝብ መካከል መከፋፈልን፣ በመንግስትና በህዝብ፣ በብሔርና በብሔር፣ በጎሳና ጎሳ፣ ከጎሳም ውስጥ እርስ በርስ ግጭት፣ በፓርቲዎችም ደረጃ በቡድን ተከፋፍሎ ችግር እንዲፈጥር አድርጓል። ክልሎች የራሳቸውን ነባራዊ ሁኔታ እነሱን የሚመስል ህግ እንዳያወጡ የራሱ የሆነ እንቅፋትን ፈጥሯል። ተጠያቂነትን በህገ መንግስቱ በዲሞክራሲ መሰረት የህዝብ ነው እንግዲህ ተጠያቂነትን ከህዝብ ወደ ጥቂት የፌዴራል አመራሮች ወይም ተጽዕኖ ፈጣሪ ሰዎች እንዲሸጋገር አድርጓል። ስለዚህም የህዝብን ሉዓላዊነት፣ የብሔር ብሔረሰቦችን ሉዓላዊነት የጣሰ ነበረ። ከአጋር አካባቢ የመጡ ግለሰቦችም እንግዲህ በተለያዩ ቁልፍ ቦታዎች ላይ ፖዚሽን የመያዝ ያ ልምድ የማግኘትና ወደፊት መሪ የመሆን ተስፋቸውንም ያጨለመ ነበር ማለት ነው። እንግዲህ አሁን ባለው ሁኔታ ከለውጥ በኋላ ምን ነበረ፣ ወደፊትስ ምን ቢደረግ ይሻላል፣ እንግዲህ እነዚህን ችግሮች ለመፍታት ምን ብናደርግ ይሻላል ነው እንግዲህ እስካሁን አሁን ባለፉት አመት እስከ 6 ወር ውስጥ ባየነው ኤክስፒሪየንስ እንግዲህ ክልሎች በራሳቸውን ካቢኔ እንዲያዋቅሩ፣ የራሳቸውን መሪ እንዲመርጡ፣ ምክር ቤቶች ለምክር ቤቶቻቸው ተጠያቂ እንዲሆኑ የሚያስችል አሰራር ጅምር ቢሆንም እንዲዘረጋ አድርጓል። የፌዴራል ክልል አማካሪዎችንም በሚመለከት የፖለቲካ አማካሪዎች ሳይሆኑ አሁን በሰላም ሚኒስቴር በምናደርገው ክትትል ብቃት ያላቸውና አቅም ያላቸው ክልሎች ሊደግፉ የሚችሉ በተለይም ልዩ ድጋፍ በሚሰጥባቸው አካባቢዎች ላይ የግብርና፣ የጤና፣ የትምህርት፣ የውሃ፣ የመስኖ ላይ በዚህ ጉዳይ ሙያ ያላቸው ፕሮፌሽናል የሆኑ ሰዎችና ብቃትን መሰረት ያደረገ የሚሰጡት ድጋፍ ፖለቲካዊ ድጋፍ ሳይሆን፣ ፖለቲካዊ ድጋፍ ራሱን ችሎ በፓርቲዎች ቻናል ሊሰጥ ይችላል። ነገር ግን ብቃትን መሰረት ያደረገ ሰዎችም ሲመለመሉ የክልሎችን ተሳትፎ ያረጋገጠ በዛው አካባቢ ያሉ ተወላጆችንም እንዲሁ ያን ብቃት ሊያሟሉ የሚችል ከሆነ ቅድሚያ በመስጠት እና በማሳተፍ የአማካሪዎችን ሚና ጽህፈት ቤት በማቋቋም የፕሮጀክት ጽህፈት ቤት አዲስ ስራ አሁን በዚህ ዓመት የሚጀምር ነው የሚሆነው። የክልል አመራሮችንም ተጠያቂ ማድረግ ያስፈልጋል። ሹመት በክልል ምክር ቤቶች እንዲሰጥና ተጠያቂነትም ካለባቸው ከፓርቲ ግምገማ ባለፈ በክልል ምክር ቤቶች መሆን አለበት። በፌዴራል ደረጃ ያላቸውን ውክልና በተለይም አጋር ድርጅቶች የምንላቸው ለማረጋገጥ በአንድ ፓርቲ ቢቋቋሙ የተሻለ ነው ብዬ አስባለሁኝ። ቀደም ሲል ተጠየቀው በአስተባባሪው ውህደት ቢፈጠር ችግር ይፈጥራል ወይ፣ ፌዴራሊዝምን አፌክት ያደርገዋል ወይ የሚለው ምንም አይነት የሚፈጥረው ተጽዕኖ የለም። ብዙ የፌዴራል ሀገሮች አንድ ፓርቲ ይዘው ዳይቨርሲቲን አኮሞዴት አድርገው እየሄዱ ነው ያሉት። እነ ህንድ ልናይ እንችላለን፣ ሳውዝ አፍሪካን፣ የጀርመንን ኤክስፒሪየንስ ልንወስድ እንችላለን። በወጥ በሆነ ፓርቲ ብዙ አይነት ስኬቶችን የፌዴራል ስርዓታቸውን ፕሪዘርቭ አድርገው ስኬቶችን ሲያስመዘግቡ አይተናል። ይህ እንግዲህ የተለያዩ ብሔር ብሔረሰቦችን ወይም አገር ውስጥ ያሉ የሀሳብ የአካባቢ ብዝሃነትን በሚያስተናግድ መልኩ ከዛ ጋር የሚመጥን መምጣት አለበት። ክልሎች የራሳቸውን ነባራዊ ሁኔታ የሚመስል ፖሊሲና ፕሮግራሞች እንዲያወጡ እድል መስጠት ያስፈልጋል። በመሬት አስተዳደርና ኢንቨስትመንት በኩልም ህዝቡን ማዕከል ያደረገ ህዝቡን ኢንፎርምድ በሆነ ዲሲዥን እንዲያደርግ እንዲሳተፍና የራሱን ጥቅም እንዲያረጋግጥ የሚያደርግ ነው። ክልሎችንም ደረጃ ወደፊት እስካሁን ብዙም የተጀመረ ነገር የለም። የራሳቸውን በጀት ጄኔሬት አድርገው ሪሶርስ የራሳቸውን ወጪ ሸፍነው የሚሄዱበት ሁኔታ መመቻቸት ይኖርበታል ብዬ አስባለሁ። በእኔ በኩል ይሄን ነው።